بمديناتين أديس أبابا ترانسبورت أقل غلوت شجر لمكرف الناب بمدينة لبرس سوي تكلات تف أقل غلوت لمستات يتلايو يترانسبورت أقل غلوت يمساتو درجتوش ما برات الناب لسويش أقل غلوت يساتو يجني علو تاديا بكتماتين أديس أبابا يترانسبورت أقل غلوت بمساتو أشكر كاروتش الناب تتكاميوش لاي ونجلوش سفز مو مايت الناب اسمات أهون أهون يتلم رمت طال مچم عند سو كبيت لسراسي وطا بسلام وطو لمن ملس كماسب باللفة ونجل لفتسن بني چلال بلو بسغات اي وطا منا يترانسپورت آگل گلوت يميسات واشكر كار وچم يهلت لسرات چون بميعكنا ونو بگزي لدن النتا چو تكرت بالمستتا چو ونجل اندمي فتسن ببات چو لزگجت كفلاتشين استيايت يسطوت اشكر كار وچنا اگرالو اشكر كار وچ ببزات چگروش يميفت اربا چو لراسات چو دن النت قرمي يسطو ምክንያቱም ያው ጥቅሙን ብቻ ነው እንትን የሚሉት የሚያስቀድሙት ከዚህ አንፃር ሰው ማለትም ተጠቃሚ ሰው ምን አይነት ሰው ነው ይሄ ሰው እንዴት አይነት ሰው ነው ሁኔታው አቋሙ አለ አክቱ የሚያሳያቸው ሁኔታዎች አለ እነኛ እነኛ ነገሮች ትኩረት ውስጥ አስገቡ ለደህንነታቸው ቅድሚ አይሰጡ ከዚህ አንፃር ነው ያው ጉዳት እየደረሰባቸው ነው ምክንያቱም ወንጀል ፈጻሚው የችግር ፈጣሪው አሳቻ ሰዓቶችን ጠብቆ ነው ይሄንን ነገር የሚያደርገው ምክንያቱም የሚጠቀማቸው ሰዓቶች ያቃሉ ምክንያቱም ጸጥ ያለበት ቦታ የሰው እይታ ድምጽ የማይሰማባቸው ኤሪያዎች ምክንያቱም ቀደም ሲል መጀመሪያ ተነጋግሮ ሲያስነሳ አቅጣጫዎቹን ይነግራል ሰላማዊ ቦታ ነው ከዛ በኋላ ይጨመርልሃል ችግር የለም ይልና ያስተሃል ወዳለውና አቅጣጫ ይከተልና ከዛ በኋላ የሚፈልገው ነገር ፓወር አለ ከኋላ ወይ ስለት ነገርም ሊኖር ይችላል የተለያዩ ተተኳሽ መሳሪያዎችም ሊይዝ ይችላል በዛን ሰዓት ያስፈራራሃል በቃ በህይወትም ላይ አደጋ አድርሶ ንብረቱን ይቀማል እኛ አሽከርካሪዎች ላይ ምን ይታየው ክፍተት አፕሊኬሽኑ ሳይጠራለን ወይ ያልተመዘገቡ ጥሪዎችን እንሄዳለን ከመንገር ላይ እንስተል እንሄዳለን ውስጥ ለውስጥ እንድንሄድ ይደረጋል በብዛት ተሳፋሪም ያስገድደን ውስጥ ለውስጥ ካሌዳችሁልን የሚሉበት አጋጣሚ አለ አስገድደውን እስከ መኪናም መዝረፍ ህይወታችንን እስከ ማጣት ድረስ እየደረሰ ነው ጓደኞቻችን እየተሰው ነው አይተናል አሁን መንገር ላይ የሚነሱ ስራዎች ላይ በብዛት ነው አሁን አንደኛ አድራሻቸው ማይታወቅም የምትጭነው ሰው ምን አይነት እንደሆነ ስለማታውቀው ወሰድ አርጎ አደጋው ላይ ያደርስብ ይችላል ገቢው ነው የሚያሳስብ ስራው ነው አደጋውን አይደለም የምታየው አሁን ሄጂ አድርሼ የምመለሰውን ሳንቲሙን ነው እንጂ የምታስበው በማል የሚደርስብን ነገር አታውቀውም የግል ተበዳይ የሆነው ኤልያስ መሐመድ ከጀሞ ሚካኤል አቦ ማዞሪያ ሰው አድርሶ ስራ በሚጠባበቅበት ሰዓት ተጠርጣሪዎቹ የትራንስፖርት አገልግሎት ፈላጊ መስለው ወንጀሉን እንደፈጸሙበት ይናገራል። የተፈጸመበት ወደ መከኒሳም ማዞሪያ ነው አቦ ማዞሪያ የሚባል ከማታ አንድ ሰዓት ነው ሰው አድርሼ አዳባዩ ዞሬ እስኪ ጥሪ ከጠራልኝ ብዬ ስልክን አውጥቼ የጠባበቅኩ ነበር እና እኔ መጀመሪያ የመጡን አንድ ሰው ነው በሹፌር በኩል መጥቶ ጎደኛ ናስ መስሎ ታዲያ ሜክሲኮ ታደርስልኛል ነው አለኝ እሺ አደርስላለሁ ስለው ዋጋው ሲንጦር ማለት መስለኝ አይ ዋጋው በሲርኩላስ ገባልኝና ከዛ ይወጣልሃል ዋጋው ዛው ይከፍላል ማለት መስለው የነገረኝ ያለ ሌላው እኔ አሁን የቱ ጎደኛ እንደሆነ አላወቅኩም በሩ ክፍት ነበር ዞሮ ሲገባ ብቻ ነው ያየሁት ገብቶ እሱ ጋር ያወራው ይሄ እንደዚህ ብር ነበረች መቀመጫ ገና ብሩና ስልኬን እጄ ላይ ያዘ እንደምን ምን ሆነ ብለ እሱ እንስዞ በዚህ በኩል የነበረ ሰው ደግሞ እንዳልንቀሳቀስ እንደዚህ ያዘ ይሄ ጋር ሲጋጥር ይሄ ስልኬን መጭቆ ብሩን ወስዶ ሄደ እኔ እንዳልከላከለ ይሄ ይዞኛል ከዛ ይሄ ወርዶ ሲሮጥ ይሄም ለቀቀኝና ሮጥ የባልቻ አካባቢ ፖሊስ ጣቢያ የወንጀል ምርመራ ቲም ኃላፊ ምክትል ኢንስፔክተር መኮንን ታደሰ እንደገለጹት የትራንስፖርት አገልግሎት ፈላጊ መስለው ስራ ሲጠብቅ የነበረን አሽከርካሪ ወደ ሜክሲኮ እንዲወስዳቸው በማነጋገር ወደ ተሽከርካሪው በመግባት የአሽከርካሪውን አንገት በማነቅ ንብረቶቹን በመውሰድ ኮድ 27001 ኦሮ በሆነ ወተር ብስክሌት ተሽከርካሪ ለማምለጥ የሞከሩ ሁለት ተጠርጣሪዎች በአካባቢው ህብረተሰብ ትብብር በቁጥጥር ስር ውለው ምርመራ ይጣራባቸው መሆኑን ይገልጻሉ። የመኪናው መሳባ ውስጥ የግል ተበዳይ 5000 ብር ሳምሰንግ ሞባይል የዋጋ ግምቱ 15000 ብር የሚያወጣውን ይዞ ሲወርድ ያኛም ሁለተኛ ተጠርጣሪ ለቆት የሚያመልጡበትን ሞተር አዘጋጅቶት ነበር። የግል ተበዳይም ሌባ ያለ የጮየ ስለነበረ
በአካባቢ ህብረተሰብ ነው እጅ ከፍንጅ የታያዙት እነኚህ ተጠርጣሪዎቹ ሁለቱ ፊቱና ስሙ እንዲገለጽ ያልፈለገው የግል ተበዳይ እንደተናገረው ተጠርጣሪዎቹ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 13 ልዩ ቦታው ኃይሌ ጋርመንት ተብሎ ከመጣው አካባቢ በወቅቱ የትራንስፖርት አገልግሎት በመስጠት ላይ ያለ ትራንስፖርት ተጠቃሚ መስለው አገልግሎት እንዲሰጣቸው ከጠየቁት በኋላ ተሳፍረው ጉዞ ይጀምራሉ ጀለማና ወደ ቂያሶስ ገባ ብትሉኝ አልገባላችሁ ዋና መንገሌ ነው ማወርዳችሁ ስላቸው ችግር የለውም እኛም እንድትገባ እንፈልገም እዛው ጋር እንወርዳለን አሉኝ እሺ በጫንኳቸው እና ጉዞ ጀመር በጀርመን ወደ ጎፋ ዞሬ ትንሽ እንደ ከፍ እንዳልኩኝ የጎፋ ካምፕ ጋር ስደርስ እዛ ጋር ስደርስ ጋቢና ያለው በቃ እኔ እዚህ ጋር ወደኝ እኔ በዚህ በኩል አቋርጬ ልሂድ በዚህ ጋር ይቀርበኛል ምናምን አለ ጋቢና ያለው ማለት ነው ከዛን ከኋላ ያሉት አይ ለምን ከኛ ጋር ዛ ደርሳት ወርደም እንደ ለምን እዚህ ጋር ተወርዳለ ምናምን ብለው ሲሉት ይሄ ኮር በዚህ ኮንም ይቀርበኝ እኔ በዚህ ባቋርጥ ይሻለኛል አለ እና ላቆምልህ እንዴ ስለው አዎ አቆምልኝ አለኝ እሺ ብዬ ዳር ያስኩኝና አቆምኩ ልክ እሱ ብር እንደሚሰጠው እንደዚህ ያለ ይዞራል ወደነሱ የዞረ ለካ ምልክት እየሰጠ ነው ከዛን እኔ ቀና ብዬ በውስጥ መስታወት ሳይ አንገቴ እንደዚህ አርጎ ያዘኝ ከኋላ ያለው ከኔ ወንበር ኋላ ያለው ማለት ነው እንዴ አርጎ ያዘኝ ከዛ በኋላ ከጎን ያለው ጋቢና ያለው ኮዴን ይመታኛል እየደጋገመ ኮዴን ሲመታኝ እነዚህ ሰዎች በቃ አይ ሊገሉኝ ነው መሰለኝ አልኩና በቃ እኔን አትግደሉኝ የምትፈልጉትን ነገር መኪናውንም ከፈልጋችሁትን ነገር ወሰዱ እኔም ብቻ ለቀቁኝ አትግደሉኝ ምናምን አልኳቸው እንደዛ ስል አሁንም ይመታኛል እነዚህ ሰዎች በቃ የሚፈልጉት ሊገሉኝ ነው አልኩና አንድ ጊዜ ጮህኩኝ ኡ ብዬ ስጮህ ከዛ ሁለተኛ ደግሜ ልጮህ ስል እንደዚህ አርቆ ስለያዘኝ ይሄ ጉሮሬ ዘጋ በቃ ብቻ ነው ምለው መጮህ አልቻልኩም የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ የሆኑት ሳጅን መኳንንት ተመስገን እንደተናገሩት ተጠርጣሪዎቹ የትራንስፖርት አገልግሎት ተጠቃሚ መስለው ወደ ተሽከርካሪው ከገቡ በኋላ የግል ተበዳይን ራሱን እንዲስት በማድረግ ንብረቶቹን ለመውሰድ የሞከሩ አራት ተጠርጣሪዎች በህብረተሰቡ ትብብር መያዛቸውን ይገልጻሉ አንደኛው አንቆ ሲይዘው ሌላኛው ደግሞ በሽጉጥ ሲደቅንበት አንደኛው እንዳይጮህ አፉን አፍኖ በመያዝ የግል ተበዳዩ ራሱን እንዲስት ካደረጉ በኋላ መኪናውን አስነስተው ይዘው ሊሄዱ ሲል የግል ተበዳዩ ፍሬን ሲረግጥ ከግንብ ጋር ከጉዝ አካል ጋር ሲጋጭ በአካባቢው በነበሩ ማህበረሰቦች ተጠርጣሪዎች ተይዘው ምርመራ እያጣራን እንገኛለን ወይዘሮ ተሰማይ ደምሴ ትልቅ እናት በመሆናቸው በንክብካቤ እባክዎት ተብለው መሸኘት የሚገባቸውን እናት ወደ ተሽከርካሪያቸው ካስገቡ በኋላ የጣት ቀለበታቸውን አውልቀው በመውሰድ በተለምዶ ልደታ ጸበል እየተባለ በሚጠራው አካባቢ ሲደርሱ ከተሽከርካሪው ገፍትረው እንዳወረዷቸው ይናገራሉ። እኔ አይወልቅም ልቃቀኝ በኋላ እጄን ጠመዝዘኝ እጄን ማሳመመኝ ስጠኝ ምንድነው የምታወራ ስጠኝ ያልኩኝ ምን ተጨቃጨቁብኛላችሁ ውረዱ አለ ሹፌሩ ከኔ ጋር የምወርድ ነው የመሰለኝ ሰውዬ ማለት ነው አሁን እኔ በዚህ በኩል ነው ያለሁት ቀድሜ ወረድኩ ተንፋቀቀና ከኔ ጋር ከዛ በኋላ በሩን ጥርቅም አድርጎ ዘጋ በሩን ሲዘጋ እንደዚህ ያስኩኝ መኪናውን ማጃ በር ማለት ነው እዛም በኋላ ሊያመልጥ በቃ የጎተተኝ ኡ ያልኩኝ ብዙ ቦታ ወሰደኝ እዛ በኋላ በጣም ስለሚበራ ምንም ስላልቻልኩ ለቃኩኝ ከዛን ተንደርድሬ በቃ ወደኩኝ ልጆች አነሱኝ ከዛ በኋላ ይሆነ ሞተር ብስክሌት ካላ መጥቶ ነበር የሆኑ ልጆች አንተን የሚያካክሉ ናቸው አንደኛው እኔን አነሳኝ አንደኛው ተፈናጠጠና አንተኑ ላይ ይሄንን ታክሲ ተከተላለ በዚህ መሐከል ወደ ጠበሉ አካባቢ አልፎ ክሊኒክ አለች እዛ አካባቢ ተያዙ እርግጥ ግሬም እጄም ትንሽ ተላልጧል ብዙሃኑ የትራንስፖርት ተጠቃሚ ህብረተሰብ ወንጀል ይፈጸምብኛል ብሎ ባለማሰቡና የሽከርካሪውን ሁኔታ ባለመገንዘብ የሽከርካሪ ሰሌዳ ቁጥር የሚያዝ ልምዱ ባለመኖሩ ወንጀሎች ሲፈጸሙባቸው እንደሚስተዋል ያነጋገርናቸው ግለሰቦች ይገልጻሉ አሽከርካሪ ምን አይነት ሰው እንደሆነ በጣም እርግጠኛ ሆኖ ነው መነሳት ያለባቸው ዝንጉን አብዛኛው ማህበረሰባችን ዝንጉ ነው እኔ በደንብ ነው ያየሁት እንደውም እኔ አንዳንድ ጊዜ ሰሌዳ ቁጥር ስንት ነው ይላሉ እንዴ ስልክ ቁጥር ስንት ነው እንደዚህ እኔ እንደዚህ አይነት ሰዎች እጅግ በጣም አደንቃቸዋለሁ በጣም ምክንያቱም ለሌላውም አሪያ ነው የሚሆኑት እና እኔ በጣም ነው ደስ የሚለኝ እንደዚህ የሚጠቀሙ ሰዎች ለሌላውም አሪያ ናቸው አስተማሪ ናቸው እና አብዛኛዎቹ ግን ይሄን መረጃ አይጠቀሙ አሁን ለምሳሌ በራይድ ስራ ታርጋ ቁጥር ይዘው የራይድ ሰራተኛ ያሉን አሉ ተመስገበው ያሉን ፐርፐዝሊ ለዚህ ስራ የሚወጡ አሉ ለሌብነት ስለዚህ አንተ ራይድ ነው ብለህ ስትገባ እነሱም ዘርፋይ ከሄዳሉ በማትፈልገው መንገድ ላይ ይላልና ከመሸ በኋላ ግን ለድራይቨሩም ለከስተመሩም በኮል ሴንተር ላይ ቢመጣለት የተሻለ ይሆናል አንደኛ ነገር ማንነቱን አረጋግጠ ስልኩን አንተ ደውለ ነው የምታነሳው
እነዛም ቢሆኑ የተደወለላቸውን ስልክ አራግተው ታርጋ ቁጥር አይተው ነው የሚገቡት። ስለዚህ ከመሸዋላ ለሁለቱም ደንነት የሚሆነው ከአብያ ቢደወልል ነው ቆንጆ ብዬ ማስበው። ቤተሰቡን የሚያስተዳድርበት ስራ እስከመሆኑ መጣን። ይሄን ቦታ ላይ እነሱ ካልፈለጉት ለሌላው ጠንቅ ባይሆኑ እኛ ብንሰራበት የሚፈልጉ አካል ቢሰራበት እመክራለሁ። ምክንያቱም ሁለት ሶስት ቤተሰብ የሚማራ ሰው ነውና እዚህ ቦታ ላይ ያለው የሚሰራም እንዳለ የሚሰርቅም አለ ማለት ነው። ስለዚህ በተቻለን አቅም መጠንቀቅ ነው ያለብን። እነሱም ለፖሊስ በማጋለጥ እኛ ሰላማዊ ሆነን ስራችንን እንሰራ መደረግ መቻል አለበት። የትራንስፖርት አገልግሎት የሚሰጡ አሽከርካሪዎች አገልግሎት በሚሰጡበት ሰዓት የሚያሳፍሩትን ሰው ማንነት መለየትና ለደህንነታቸው ትኩረት ሰጥተው ሊሰሩ እንደሚገባ ተገልጿል። በሩን ሎክ ይደረጋል። ተሳፋሪ ሲናገር በቃ ድምጹ ለማስፋት ብቻ ለማውረድ እቺን ያከስ ተስማ ከተገባባ በኋላ ሎኩን ከፍቶ እንዲገቡ ማድረግ እንጂ በቃ ከስተመር አገኝቼ ለብለ ሳትነጋገሩ ግብት ካለው አደጋ ነው። አሁን አንዳንድ ጊዜ ሳይናገሩ ሳይጠይቁ አንተ ቆመ ያለበት በሪ ከፍቶና ይገባሉ። ያ ሰው ማንዩን ማን ይወጣው አሁን በዛ ገብቶ ጩቤ ቢዝብ ሂድ ይላል ማለት አሁን ብዙ ጊዜ እኛ ወንዶች ስንባል ሴት ልጅ ካለች ደፍሮ እንደዚህ አይነት ነገር አያረጉም ብለን እንትንላለን። ምንም ቤተሰብ ናቸው ብለንም እናምናለን። ግን አሁን ብዙ ጊዜ በዚህ አይነት ነገር ነው የምንሸወደው። ስለዚህ አሁን ሴትም አለች አብራ ከነሱ ጋር ብሎ መሸወድ የለበትም ሰው። ምንም ደግሞ ማታም ካልሰራህም ደግሞ ይሄን ያህል የምትፈልገውን ገቢም ላታገኝ ስለምትችል በቃ በተቻለ መጠን ጥንቃቄ አድርጎን ያው ጥንቃቄ አደርጋለሁ። እየመረጥን መስራት አጉል አጉል ቦታ ላይ አለመሄድ በቃ እንደዚህ አሁን አሉ ቦታዎች እኮ እናቃቸዋለን እኮ መጥፎ መጥፎ የሚባሉ ቦታዎች አሉ። እነዛን ቦታዎች እንግዲህ የራስን ጥንቃቄ ፈጣሪ ይረዳሃል። ግን የራስንም ጥንቃቄ አድርገህ እንደምንም በቃ ያው እንደዛ መስራት ነው ማለት። የትራንስፖርት አገልግሎት ተጠቃሚው ህብረተሰብም ሆነ አገልግሎቱን የሚሰጡ አሽከርካሪዎች ተመሳሳይ ወንጀሎች እንዳይፈጸምባቸው አስቀድመው ለመከላከል ተገቢውን ጥንቃቄ ማድረግ እንደሚገባ ምክትል ኢንስፔክተር መኮንን ታደሰና ሳጅን መኳንን ተመስገን በመልእክታቸው ያሳስባሉ። በተደጋጋሚ በከተማችን እየተፈጸመ ነው እንሰማለን፣ እያየንም ነው። የምደወልላቸው ወይ ደግሞ ማንነታቸውን በትክክል መለየት አለባቸው። ዝም ብሎ ማንንም ሰው መጫን ሳይሆን እነኚህ ምንድን ናቸው? በትክክል ተደወለልን ነው ወይ? ከነሱ ጋር ኮሚኒኬት መፍጠር አለባቸው። አሁን ቅድመው እነኚህ ወንጀል የፈጸሙ ልጆች ቀጥታ ነው ሰርቪስ ስጡን ብሎ እንትን ስጠን ብሎ የጠየቁት እንጂ ድርጅት ጋር የተገናኘበት እንትን የለም። ስለዚህ የግድ ከአደጋዎቹ ለመዳን ወይ ደግሞ ከአደጋዎቹን ለመቀነስ ማን ናቸው እነኚህ ምንድን ናቸው የሚለውን መለየት አለባቸው ብዬ አስባለሁ። በተለይ በምሽቱ አካባቢ ላይ ራሱን ጠብቆ እንዲጠቀምና ደግሞ ሁለት ሶስት የሆኑ ወጣቶች ካሉ እንዲሁም ደግሞ ሴት ሁለት ሶስት ወንዶች ነው ከመሀል ላይ ሴት እያደረጉ ማንኛውም ራይድ ሴት ካለች ይጭኑናል በሚል ሴት ጨምረው እየሰሩ ያለ ከመሆናቸው አንጻር ህብረተሰቡ ይህንን በመገንዘብ ተጠቀሙ ጥንቃቄ ማድረግ እንዳለባቸው ነው መልእክት ማስተላለፈው።